የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁ السلام عليكم ورحمة الله وبركاته ለዲናችን ትንሽም ቢሆን እንስጥዋጋ የሚጠቅም ኢልም ከመሸመት አንሰናጋ እንማማር ጥሩ ትምህርት እንቅሰም ለመልካም ተግባር እንሽቀዳደ ለእውቀት እንጓዝ ብዙ ርቀት بسم الله نبدأ الله يلقسكون يبارك الله يسطحون يبارك الله رسول عليه الصلاة والسلام لعبد الرحمن قدر قوت دعاء إسلاما بمجمرة كتقبلت سمنت زوج مكاكل عندنا جنة مقباتاتشو كترقاقت اللاتشو أسر سوج مكاكل أندو نبر عمر بتأنا بتام مبت وقت هزب مسلمون يمي مراون خليفة يمي مرت مكر بيت اندي عقواقمو عمر كمرت واتشو ستست سوج مكاكل أندو نبر بدن كورناو زمن سمو أبو عمر نبر إسلام كتقبل بوهالاقن يتكبرت النبي عبد الرحمن بلو سيموت يا الرحمن ويم أزاني جيتا أقل كايمالتنا عبد الرحمن إسلام يتكبلو أبو بكر الصديق أنتن كجبتو كولت كانت بوالانا نبيو مستراوي دعوة ككهيروبت يا أبو الأرقم ابن أرقم بيت كمقباتات شوبة في تنبر عبد الرحمن يمجل مريوج ومسلموج بقريش إج ككمسو تسكاي على ملتو السوم عند النسو بعيبا قرينتو كفتنيا سكاينا مكران تكبلوال عند النسو هلو السوم عند سنة قويه يما يقوارتنا مشاكم يما يجلو تسكاي سيدر سباتشو مكان لقو ودحبشا لمسدد بتقددون جيزي عبد الرحمن أبرو هيدوال بحبشا يالو ونيتاون تشاشلوال چكوناو رقبوال يميلوري بتنفس جيزي دقمو ودمكا بملسم يتبالو نقر كلو وشات مهنو سير رقاقت لولتينيا جيزي ودحبشا تسدوال كمكا ودمدينا سدت أدرقوال نبي عليه الصلاة والسلام مدينة عند الرسول وديونو مهاجرو جننا أنصارو جن تندت عند مدرك جمرو يهونيتا يماي بكر تنكرراو عندما ما جننت كمفترو بتجماري مه براوي تسسرن يميات تنكر يمهاجرو جن يسدت ينت شقر يمي فتانبر عبد الرحمن بنبيو أما كان ينت يتمدبو كسعد ابن الربيع قرنبر بزيه جيزي مسلمو تشو لنبيو عليه الصلاة والسلام يسدوان شو ملاش فتاننا جرنت يتمولا بتنبر ملاش كتسدو تمهل بقنبار قدمنت يميت تكسو عبد الرحمن ابن عوف نبر ولتمتو وكيت ورك بابرك كتا جيزي عمر ابن الخطاب لنبيو انديه سيلو تنكرو عبد الرحمن اهون سهتت سيفة سماي تشالو لبيت سبوتشو انداد جم نقر التون بزيه كيزي نبيو عبد الرحمن لمهونو لبيت سبوتش انداد نقر تتهلات شوالنا بلوت ايبوت عبد الرحمن او كمسات او يمي بلتنا يمي شالت تشلات شوال سيل ملسا من يحل بلو نبيو ايبوت الله انما الاكتنيو قال يقبوت سيل ملسا بمجرشا يمسلم سراويت ودتبوك تقوازا الزيام عبد الرحمن كالزيابة فيت الليلة سو أغينتو يمماو قون كبر تقونا تزفا يصلاة وقت درسا بوقتو نبي عليه الصلاة والسلام الزياء النبرو سلزيه مسلموتشو عبد الرحمن بأسقا جنة وين بإمام النت مرتوت نبر يصلاة يمجمري ركعة لتنقك من المال قرم نبي عليه الصلاة والسلام مدتو كسقاجو تشوكار تقالك ألونا عبد الرحمن ابن عوفن تكتلو سكرو كالله فترتات اجيك يتكبرو يونت يا محمد ابن عبد الله عليه الصلاة والسلام إمام كمهون
የበለጠ ምን ክብር ሊኖር ይችላል? ነብዩ አለይሂ ሰላቱ ወሰለም ከዚህ ዓለም ሲለዩ አብዱራህማን የሳቸውን ቤተሰብ ለመንከባከብ አደራ ተቀበለ። እነርሱ የትም ለመሄድ በፈለጉ ጊዜ አብሯቸው ይሄዳል። ሐጅ ለመፈጸም በሄዱ ጊዜ እንኳን የፈለጉት ነገር ሁሉ መሟላቱን ለማረጋገጥ ሲል አብሯቸው ተጉዟል። ይህ ከነቢዩ ቤተሰብ ያገኘው የታማኝነትና በራስ የመተማመን ስሜት ምልክት ነው። አብዱራህማን ረዲየላሁ አንሁ ለሙስሊሞቹ በተለይ ደግሞ ለነቢዩ ሚስቶች ይሰጥ የነበረው እርዳታ በጣም ከፍተኛ ነበር። አንድ ጊዜ አነስተኛ መሬት በአርባ ሺህ ዲናር ሽጦ ገንዘቡን በሙሉ ለብኑ ዛህራ ወይም ለነቢዩ እናት አሚና ዘመዶች፣ ለነቢዩ ሚስቶችና ለሌሎችም ባለመብቶች አከፋፈለ። አይሻ ረዲየላሁ አንሃ ከዚህ ገንዘብ የተወሰነው በተቀበለች ጊዜ ይህን ገንዘብ የላከው ማን ነው ስትል ጠየቀች። አብዱራህማን መሆኑ ተነገራት። ይህንን እንዳወቀች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኔ ከሞትኩ በኋላ ማንም ለእናንተ አያዝንላችሁ ሷቢሮች ወይም ታጋሾችና አይበገሬዎች ቢሆኑ እንጂ ብለዋል ስትል ተናገረች። አላህ በአብዱራህማን ኢብኑ ዐውፍ ረዲየላሁ ዐንሁ ሀብት ላይ በረካ እንዲያወርድለት የተከበሩት ነቢይ ያደረጉት ዱዓ ከአብዱራህማን ጋር አብሮት እየኖረ ነው የሚመስለው። ከነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች መካከል ከሀብታሞቹ ሊሆን በቅቷል። የንግድ እንቅስቃሴዎቹም በተለያዩ መንገዶች ትርፍን ያስገኙለት ሲሆን በሀብቱም ማደግ ቀጥሎ ነበር። ከመዲና የሚያስወጣውም ይሁን ወደ መዲና የሚያስገባው የንግድ ክፍለት በየዕለቱ እጅግ እየጨመረ ሄደ። ለመዲና ሕዝብ ስንዴ፣ ዱቄት፣ ቅቤ፣ ጨርቃ ጨርቅ፣ የማብሰያ ዕቃዎች፣ ሽቶዎችና ሌሎች አስፈላጊ ነገሮችን ሁሉ ሲያመጣ እነሱ ያላቸውን ማናቸውም ትርፍ ምንጮች ደግሞ ወደ ሌላ ሀገር በሽያጭ ይልክ ነበር። ወትሮውንም ቢሆን ጠጥ ባለችውና ሰላማዊ በሆነችው መዲና ከተማ ጠረፍ አንድ ቀን ከፍተኛ ድምፅ ተሰማ። ቀስ በቀስ እየጨመረ መጣ። በተጨማሪም የአቧራና የአሸዋ ደመና በመነሳት በነፋስ ይጥሞለሞል ጀመር። የመዲና ሰዎች አንድ ታላቅ የንግድ ክፍለት ወደ ከተማይቱ እየገባ መሆኑን ወዲያውኑ ተረዱ። 700 ግመሎች ዕቃ እንደተጫነባቸው ወደ ከተማይቱ ሲገቡና ጎዳናዎቹን ሲያጨናንቁ ቆመው በአድናቆት ተመለከቱ። ሁኔታውን እንዲሁም ምን አይነት ሸቀጦችና ምግቦች የግመል ክፍለቱ እንዳመጣ ሰው ሁሉ ወጥቶ እንዲያይ አንዱ ሌላውን ይጣራ ስለነበር ከፍተኛ ጩኸትና ረብሻ ሆነ። አኢሻ ረዲየላሁ ዐንሃ ረብሻውን ሰምታ ይሄ በመዲና ውስጥ የተፈጠረው ነገር ምንድን ነው? በማለት ጠየቀች። ከሶሪያ ሸቀጣ ሸቀጦችን ጭኖ የመጣ የአብዱራህማን ኢብኑ ዐውፍ የንግድ ግመል ነው አሏት። ይህን ሁሉ ግርግር አንድ የንግድ ክፍለት ፈጠረው ነው የምትሉኝ? በማለት ባለማመን ጠየቀች። አዎ የምእመናን እናት 700 ግመሎች ናቸው አሏት። አኢሻ ራስዋን ነቀነቀችና የአንድ የድሮ ትዕይንት ወይም ንግግር ለማስታወስ እንደምትሞክር ያህል ሆና በርቀት አትኩራ ተመለከተች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አብዱራህማን ኢብኑ ዐውፍ እየሄደ ጀነት ሲገባ አይቻለሁ ሲሉ ሰምቻለሁ አለች። አንዳንድ የአብዱራህማን ጓደኞች አኢሻ ያወራችውን ሐዲስ ለአብዱራህማን ነገሩት። እሱም ይህንን ሐዲስ ከአንድ ጊዜ በላይ ከነቢዩ ዓለይሂ ሰላቱ ወሰላም እንደ ሰማ አስታወሰ። ወደ አኢሻ ቤት ፈጥኖ በመሄድ እናታችን ሆይ ይህንን ቃል ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰምተሻልን? ሲል ጠየቃት። አዎ ብላ መለሰችለት። ፈጽሞ የረሳሁትን ሐዲስ አስታወስሽ ካለ በኋላ የሚከተለውን አክሎ ተናገረ። እኔ ብችል በርግጥ የምወደው እየሄድኩ ወደ ጀነት መግባት ነው። ይህን የንግድ ክፍለት እንዳለ ከነሸቀጡ በአላህ መንገድ እንደምሰጥ ለአንቺ ለእናታችን እምላለሁ አላት።
እንዳለውም አደረገ። ያን ያህል ብዛት ያለው ሸቀጣ ሸቀጥ ለመዲናና ለአካባቢው ህዝብ አከፋፈለ። ይህ አብዱራህማን ምን አይነት ሰው እንደነበር የሚያሳይ አንድ አጋጣሚ ብቻ ነው። ብዙ ሀብት አግኝቶ ነበር፣ ነገር ግን ለክብረት ሲል ከሀብቱ ጋር የሙጥኝ አላለም። ሀብት እንዲገዛው አልፈቀደም ነበርና የአብዱራህማን ለጋስነት በዚያ አላቆመ። በሚስጥርም በግልጽም መስጠቱን ቀጠለ። አንዳንዶቹ የተጠቀሱት አሃዞች በእውነት ያስደንቃሉ። 40,000 የብር ዲናሮች፣ 40,000 የወርቅ ዲናሮች፣ 200 የወርቅ አውቂያ፣ 500 ፈረሶች በአላህ መንገድ ለመሄድ ተነስተው ለነበሩ ተፋላሚዎች፣ 1,500 ግመሎች፣ ለሌላ የሙጃሂድ ቡድን 400 የወርቅ ዲናሮች፣ ከበድር ለተመለሱትና ለኡማሃቱል ሙእሚኒን ወይም ለምእመናን እናቶች የሚሆን ብዛት ያለው ውርስ፣ እንዲህ እያለ ዝርዝሩ ይቀጥላል። ይህንን ድንቅ ለጋስነት አስመልክታ አኢሻ እንዲህ ብላለች፣ አምላክ ከሰልሰቢል ወይም የጀነት ምንጭ ያጠጣው። ይህ ሁሉ ሀብት አብዱራህማንን አላበላሸውም፣ አልለወጠውም። ከሰራተኞቹና ከረዳቶቹ መካከል በሚሆንበት ጊዜ ሰዎች እሱን ከታዳሚዎቹ መሃል ለይተው አያውቁትም ነበር። አንድ ቀን ጾም እንዲፈታበት ወይም እንዲያፈጥርበት ምግብ መጣለት። ምግቡን ከተመለከተ በኋላ ሙስዓብ ኢብኑ ዑመይር ተገድሏል፣ እሱ ከኔ የተሻለ ነበር፣ ጭንቅላቱን ሸፍና ቅልጥሞቹን ሳትሸፍን ከቀረችው ቁራጭ ጨርቅ በስተቀር የምንከፍንበት አንዳችም ነገር ለሱ አላገኘም። ለእኛ ግን አላህ ወሰን የሌለውን የዚህን ዓለም ጸጋ ሰጠን። ምንዳችን በዚህ ዓለም ተሰጥቶናል ብዬ በእውነት እፈራለሁ በማለት መንሰቅሰቅ ጀመረ። መብላት አልቻለም። ይህ የአብዱራህማንን ተቅዋ ወይም ፈሪሃ ፈጣሪ እያሳያል። ግና አላህ ስብሓንሁ ወተዓላ እንደርሱ ያሉትን ግለሰቦች በተከታዩ ዓለምም የሚረሳ አይደለም። አዑዙ ቢላሂ ሚነ ሸይጣን ረጂም الذين ينفقون أموالهم في سبيل الله ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم ولا خوف عليهم ولا هم يحزنون እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ከዚያም የሰጡትን ነገር መመጻደቅንና ማስከፋትን የማያስከትሉ ለነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸው፣ እነርሱም አያዝኑ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።